ስለዚህ ሊረግመው አልችልም እንደገና አስማት እንደገና ድግምት መተት ላደርግ አልችልም ብሎ ወደ ምድረ በዳ አይኑን መለሰ አቀና ይላል ከዛስ መባረክ ጀመረ ይላል ኤሳውም ተመለሰ ይላል እዚህ የጸልይኩ ተመለስ ይያልኩት ነው ከንጊዲዮዲያ ምትከታተሉኝ ትመለሳላችሁ ፈርዖን ተከታትሎ እንደተመለሰ እኔ ለመርቃችሁ ጆቻችሁ ከፍ አርጋችሁ በናዝሬቱ በጌታ በኢየሱስ ስም የጨለማው ገዢ ይመለሳል አሜን ክብር ለሱ ይሁን እግዚአብሔር የተመሰገነ ይሁን ጂን ሁለቷን ሜዲቲ በደንብ ያሰላሰላችሁ ይሄንን ቃል ላንብብላችሁ ይሄን ቃል ነው ማካፍላችሁ ትንሽ በአስቴር መጽሐፍ ምዕራፍ 4 ቁጥር 6 ቁጥር 16 ፕሊስ በደንብ አውጡትና እንደው እንዴት ነው በደንብ ባይብላችሁን ወይ ቢሆ ሞባይልም ካያዛችሁ አንዴና አንብበው አስቴርም እንዲህ ብሎ ለመድረኪዮስ እንዲመለስ አዘዘችው ሄደ በሱሳ ያሉትን አይሁድ ሁሉ ሰብስብ ለኔም ጾሙ 3 ቀን 3 ሌሊት ቀኑን አትብሉ አትጡሙ እኔና ድንግርቶቼን ደግሞ እንዲሁ እንጾማለን ምንም እንኳን ይችን በደንብ አንብቡልኝ ምንም እንኳን ያለ ህግ ቢሆን ወደ ንጉሱ እገባለሁ ይህን ሁለት ፊደል እንደሆነ እንዳታነቡ በደንብ አስፈታችሁ አብዝታችሁ በደንብ መንፈሳችሁ ላይ ተበታትኖ ሰፋ ብሎ እንድታነቡ ትፈልጋለህ ሌላው አዲስ ትርጉም በሞትም በጠፋም የሚል ነው በጠፋም ልጥፋ ምንም እንኳን የለግም ቢሆን ወደ ንጉሱ እገባለሁ በጠፋም ልጥፋ ሁለተኛው በሞትም ልሙት ብላ ወደ ንጉሱ ገባች ምንም እንኳን ያለግ ቢሆን ወደ ንጉሱ እገባለሁ በጠፋም ልጥፋ ትንሽ ዛሬ አንድ ልባችሁ ላይ እንዲጻፍ መፈልገው ነገር ቻሌንጅ ያደረገኝ እና ለእናንተ ስጸልይ ይሄ መንፈስ በኔ ላይ ስለመጣ ነው በመጽሐፍ ቅዱሳችን ላይ የአስቴርን መጽሐፍ ስታነቡ የእግዚአብሔር ስውር እጅ የተንቀሳቀሰበት መጽሐፍ ነው እግዚአብሔርን በኃይል በግልጽነት የምታዩበት መጽሐፍ ነው ከባድ ችግር ያመጣው እንግዲህ እንደምታውቁት መርዶክዮስ ነው እንደዚህ አይነት የሞት አዋጅ እንዲታወጅ ፈጣን ፈረሶች እንዲዘጋጁ አይሁድ ሁሉ እንዲጠፋ ምክንያት የሆነው መርዶክዮስ ነው መርዶክዮስ ባይኖር ኖሮ ይሄ ሁሉ ችግርም አይመጣም መጽሐፍም አይጻፍም ነበር ይሄ መጽሐፍም አይመጣም ነበር እና ችግሩ መርዶክዮስ ነው ምክንያቱ መርዶክዮስ ነው አጣ ያመጣው የሚባለው አይነት መርዶክዮስ ነው ይሄን ሁሉ ፈጣን ፈረስ ይዘጋጅ አይሁድ በጠቅላላ በየቦታው እንዲገደሉ ተዛዝ እንዲወጣ የተደረገው ምክንያቱ መርዶክዮስ ነው ምንድነው ምክንያቱ መጽሐፋችን እንደምታውቁት ምራፍ 3 ላይ መርዶክዮስም ሁለት ቃል ይናገራል በጣም ሞደው ቃል አልተደፋም አልሰገደም የሚል ቃል መርዶክዮስ እንዳልተደፋ እንዳልሰገደ ባየው ጊዜ የሚል ቃል አለ ሃማ ተቆጣ ይላል አልተደፋም አልሰገደም እና ባለመደፋቱና አለመስገዱ ብቻም ሳይሆን ጥናት ተደረገ ስለዚህ ሰው መጀመሪያም እየተጠና ነበር ሲጠና አይሁድ ነው አሃ አጋግ ደግሞ ሃማ ደግሞ የአጋግ ዘር ነው የእግዚአብሔር ጠላት ዘር ነው አሃ ለዚህ ነው ያልሰገደልኝ ብሎ ተቆጣ ይላል ይህ አለመስገድ ብዙ ጣጣ ያመጣል መጽሐፍ ቅዱስ ውስጥ ትዝካላችሁ ዳንኤል ምዕራፍ 3 ላይ ንጉሥ ሆይ ከጅም ከሳቱም ያድነናል ባያድነንም ላቆምከው ምስል አንሰግድም ጣጣ አመጣ ምን አይነት ጣጣ አመጣ 7 ጥፍ የሚደድ እሳት ነደደ ትዝካላችሁ ይግቡ ተባለ አለመስገድ ጣጣ ያመጣል ችግር ያመጣል መጽሐፋችሁን ስታነቡ የእግዚአብሔርን ቃል ስታነቡ ጌታችን ኢየሱስ ክርስቶስ አንዱ በጣም ሰይጣን በጣም የተቆጣው ስገድ አልሰግድም ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል አልሰግድም የሚለው ነው አልሰግድም ከባድ ቃል ነው አልደፋም ላንተ ከባድ ቃል ነው እኔ ለመረቃችሁ በሚመጣው አመት ለምንም ማትሰግዱበት ሲጮክላችሁ አሜን በሉ ባክ አልሰግድም እንደዚህ አይነት መንፈስ በኢየሱስም ይግባባችሁ አልሰግድም ተደብቄም አልሰግድም ማለት ምንድነው ተደብቄም አልሰግድም ተደበቅና ስገድልኝ ሳይለው አይቀርም ኢየሱስን አልሰግድም
ስውር ሆነ ስገድል አልሰግድም በድብቅ ስገድል አልሰግድም ማንም አይም ጎንበስ ቀና ብትል በፍጹም አልሰግድም ለአምላክ ለእግዚአብሔር ስገር ተብሎ ተጽፏል አልሰግድም ይሄም ሰው ጣጣ ያመጣው አልሰግድም አልሰግድም ያመጣል ችግር አልሰግድም ለመጠጥ አልሰግድም ለዚህ ዓለም መንፈስ አልሰግድም ለዚህ ዓለም ሱስ አልሰግድም ለአውሬው አልሰግድም ለባቡ አልሰግድም ለክፉ ወሬ አልሰግድም በፍጹም እኔ በጣም ደስ የሚሉኝ ሰዎች የማይሰግዱ ናቸው ለምንም ነገር የማይሰግዱ በጓዳቸው በመኝታቸው ማንንም ሳይ የማይሰግዱ በአደባባይ የማይሰግዱ በጓዳ ቆመ ስገድ አለ አይደለም በጓዳ ሰው ባያያችሁ ሰገድ ሰገድ አርጋችሁ የሆነ ነገር ትቀበላላችሁ የሆነ ነገር ትይዛላችሁ አልሰግድም በጓዳዬ በድብቅም አልሰግድም ለአምላኬ ብቻ ነው መሰግደው ሆራ ማሳ የሆነ ልሳን መጣብኝ ጮኩላችሁ አሜን በሉስት አሁን ይሄ አሁን አዋጅ አይመስልም አዋጅ ነው አልሰግድም በሉ በእናታችሁ ለዘረኝነት አልሰግድም ለክፉ መንፈስ አልሰግድም ለዚህ ዓለም መንፈስ አልሰግድም እኔ እንደዚህ አይነት ልብ በኢየሱስ ይገጠምባችሁ አልሰግድም ለእግዚአብሔር ብቻ ነው ይሄ ሰው ባለመስገዱ ባለመደፋቱ ዝቅ ባለማለቱ ተቆጣ ከዛ መጻፋቸውን ስታነቡ ፈጣን ፈረሶች ተዘጋጅተው እየበረሩ እንደሄዱና መጻፍ ተይዞ ማለት ደብዳቤ ተይዞ እንዲገደል ተደረገ እንዲጠፉ አዋጅ ወጣ መታቁት ቃል በሱ ሞት መጣ በሱ ጥፋት መጣ በሱ ችግር መጣ ተዝካላቾ እግዚአብሔር ቃል ሲናገር በጣም ወደው መርዶክዮስን ምራፍ 5 ላይ ባለመነሳትና ባለመናወጥ ባየው ደሞ ምን አይነት ሰው ነው አይናወጥም ፑናስ ዲደስ ይላል ይሄ ቃል አጄካርድ ጮኩላችሁ አሜን በልባካችሁ ምራፍ 5 መርዶክዮ ማለት ሃማም ከቤተ መንግስት ደስ ብሎት ሲወጣ ይላል ከዛስ ሲያየው ደብዳቤ ይዟል ለማጥፋት ሲያየው መርዶክዮስን ሲያየው አለመስገድ አይደለም አለመደፋት አይደለም ባለመናወጥ ይላል አይናወጥ ባለመናወጥ ተቀምጦ ባየው ጊዜ የባሰ እጅግ ተቆጣ ይላል አይናወጥም ቱናስ አንዱ ሞዶ መንፈስ ዛሬ እላያችሁ ላይ ይሄ 2017 ነውጥ የሌለበት አመት ይሆንላችሁ አሜን ማትናወጡበት ጮክላችሁ አሜን ንጉስ ይላል በልዑል ምህረት አይናወጥም ይላል የእግዚአብሔር ምህረት ያለባቸው ሰዎች በነገራችን ላይ በጣም ከባድ ጭንቀት ነውጥ ነው አልናወጥ እግዚአብሔር በመካከለው ነውና አትናወጥ ጮኩላችሁ አሜን በሉስ ምንም ነገር ይምጣ ማይናወጡ ሰዎች ደስ አይላችሁም ያለመናወጥ ያለመረበሽ ደርበስ የሰው መንፈስ ቢታገላቸው ማይረበሹ መንፈሳቸው ጽኑ ይሆነ እንደዚህ አይነት ሰዎችን አትወዳቸውም እንደዚህ አይነት ሰዎችን የሆነ ነገር በተለያየ ስራ በኋላ በተለያየ ቦታ ላይ የሆነ ነገር ደርሶባቸው ማይናወጥ መንፈሳቸው ይሄ የበረታስ ስፊታቸው ላይ የደስታ መንፈስ ያለ ሲጨብጧችሁ ችግር አለባቸው እኮ ሲጨብጧችሁ ሁሉ ሲነቀንቋችሁ ሎሮስ እኔ ለመረቅ ነው አሁን በእናታችሁ ጆቻችሁን ከፍ አድርጉ የሚያናውጥ አውሬ የተሰበረ ይሆን አሜን ሁለት ጆቻችሁን ከፍ አድርጉት በጌታ በኢየሱስ ስም ነውጥን የሚያመጣ አባብ የተሰበረ ይሆን አሜን ጮክላችሁ አሜን በልባከ አሜን እግዚአብሔር ቃል እንዲህ በርምጃ ሁሉ አትንዳወጥም ከጎናችሁ ላለው ሰው ያለመናወጥ ትገባለህ ያለመናወጥ ትጨርሳለህ በልት በእናታችሁ ኡህ ያለመናወጥ ጮኩላችሁ አሜን ኦኬ እንደዚህ አይነት ችግር በመርዶክዮስ የመጣ እንደዚህ አይነት ችግር አለ እዚህ ቦታ ዛሬ አንዱ መልእክቴ በሞትም ለሞት በጠፋም ለጥፋ ያለ ህግ ቢሆን እገባለሁ አንዱ ዛሬ በጣም ልቤ ላይ ቻሌንጅ ያረጋኝ ለእናንተ ጸልይ መልእክት ሲመጣልኝ ይሄ 2017 የውሳኔ አመት ያርግላችሁ አሜን ይሄ ነው ውሳኔ እኔ ማን ይጠማህ በሉኝ ሚወሰን
ነገረችው ይሄ ነገር አይሆንም ዝም ብሎ እና ጸልዩልኝ ጾሙልኝ በጣም ንጉሱ በዚህን ቀን ይገላል ያጠፋል ያርዳል እሱ ጋር ከተገደ መግደል ብቻ ነው አይቻልም ሰይፉ ቶል ብሎ ቁጭ ብሏል ቀኑ የመገደያ ቀን ነው የመጥፊያ ቀን ነው ቀኑ የሞት ቀን ነው አይሆንም እንደውንም ልብስ ላከችለት ልብስን ቀይር አለችው ልብስ ለቀይር ብለ በጣም ዘነይ ዘነጭ ልብስ ላከችለት ልብሱን እንዴት እንደወረወረው በሐሳቤ ነው እኔ ልብስ ቸገረኝ አልኩሽ ብሎ ልብሱን ወርውሮላት ጣለላት እኔ ልብስ አልቀይርም ይሄ ነገር ካልሆነ ሃማ ካልተሰቀለ ልብስ አልቸገረኝ እንደውንም እነግርሻለሁ ቸል እንዳትይ ነገሩን እንዳታቀዩ ቀላል እንዳታረጊው ጊዜው ቀላል አለም ቸል አትበይ አንቺን እዚህ ያስቀመጠሽ ለመዳኑ እምቢ ካልሽ ከሌላ ቦታ ይዘጋጃል ብድግ በይ አይሆንም ነው ምልህ አላውቅም እኔ እሱን ለንጉሱም እንድትነግሪልኝ አልፈልግም ከዚህ ላይ እኔ አውቃለሁኝ በእሱን ያዳንኩበት ጊዜ አለኝ እኔ ፋይል አለኝ ፋይል ያለም እኔን የሚያድነኝ ፕሬይ ምን ነው የሚላት እኔ በጣም እኔ የጸሎት ቅባት ይግባባችሁ ጮኩላችሁ አሜን በሉዋክ እሺ እንዲህ ከሆነ ጸልዩልኝ ከዛስ ጾምልኝ እኔም ጾማለሁ ጸልያለሁ ግን አንድ ነገር አረጋለሁ ወስናለሁ ፉነስ እኒ ምን አይን አሁን የውሳኔ ቅባት ይግባባችሁ አሜን ሞስ በሞትም ለሞት የሚል ውሳኔ በጠፋም ለጥፋ አንዱ እንድትወስኑ እኔ ዛሬ መመክራችሁ መዝሙረ ዳዊት ምዕራፍ 1 ላይ በኃጢያተኞች ወንበር አልቀመጥም ውሳኔ ነው አልቀመጥም በፌዘኞች ወንበር አልቀመጥም በኃጢያተኞች መንገድ አልቆምም ወስናል ይሄ አመት የፊታችሁ አመት ቤት ገብታችሁ ዛሬ ሳተኙ ቁጭ ብላችሁ ውሳኔ እዚህ ቦታ መቀመጥ ተዋል የሰው ኩብኩባ በስቷል የሰው ተምች በነገራችን ላይ ተምችና ኩብኩባ ጎዶቢያ ማለት ሰው ነው ምንድነው ጥንዚዛ ሰው ጊዜን ከበላብ ሰውየው ኩብኩባ ነው አለቀ ተምች ነው ጎዶቢያ ነው አንድ ጊዜ አንዱ መጥፎ ወሬ ያወራኝ ኩኩባ እንደሆነ የተገለጠልኝና ማለት ነው ኩኩባ የሚለው ጥንዚዛ ምናምን አርጌ ነው ስፕሪቹዋልም አልተረጎምኩትም ያወራኛል ይበላኛል ስጋዬን ሲወጭቀው ይስማኛል ስፕሪቹዋል ነገርን ሲበሳው ጠብ ሲል ወዲያው መንፈሴ ኩኩባ ነው አለ እግዚአብሔር መስክሪ የኩኩባ መንፈስ ጊዜን የሚበላ ተምች አልቀመጥም በዋዘኞች ወንበር ወስናለሁ በጠፋም ልጥፋ ቢርበኝ ይራበኝ እዚህ ሀገር እንደመጣው የሆኑ ሰዎችን አግኝቼ የሚወራው ልክ የዛሬ 16 ዓመት እንደዚህ አመት የመጣሁት እና አዳማ እንደዚህ ነገር ብር ነው በቃ መዝብኔ መኖራችን ብር እንዴ ያም ሲያገኘኝ ብር ይለኛል እኔ ነኝና አትጪ መዝብኔ ፈቀደደ ቸርቹን አቁም ታድ አንድ ቀን ብር ተብዬ ማቃቸው ልጆች ናቸው ብር እና ወደ ቤቴ ስገባ ሰከርኩ ማለት ጠጥቼ አይደለም የገባብኝ አሰከረኝ እና ባለቤቴን ብር ምንድን ነው ብር? ብር ነው ዋናው ልጅ ተወልዷል ብር እንዲህ ምን ነካም ብር ይሄ ነው ኩብኩባ ጎዶቢያ እኔ ዛሬ ልመርቃችሁ ይሄ የሚበላ ጊዜን የሚበላ ልጆቻችሁ በእናታችሁ ከፍ አድርጉ ጊዜን የሚበላ ጨለማ ዛሬ የተሰበረ ይሆን ኩብኩባ ተምች አንዱ ቤተሰቦቼ እኔ ዛሬ ምለምናችሁ
የምትቀመጡበት የምትውሉበትን ወስኑ ፕሊዝ ልክ ያ መንፈስ ለሊት ላይ ጌታ ነገረኝ ኩኩጋ ተምጭጋ ነበር ካለኝ ብድካልኩና ጮኩኝ አሁን እስካሁን አይቻላቅም ማንንም ሰው አይቻላቅም ጠፋው ጠፋው የከሰርኩት የለም የጎደለብኝ የለም በመንፈስም በስጋ ውሳኔ የውሳኔ መንፈስ እኔ ዛሬ አንዱ መጸልይላችሁ ውሳኔያችሁን ወደ ተግባር የሚያመጣ የኃይል ቅባት ይግባባችሁ አልቀመጥም አላፌዝም አልቀልድም ቸላ ትበያላት ቸላ አልልም በቁጥር በነገራችን ላይ አላት አስቴር አቤት ነገርየው የዘር ሆኗል ነገርየው ቀጥ ብሎ አይሁድ አይሁድ ሆኗል አንቺ ደግሞ አይሁድ ነሽ አትድኝም ነገርየው አንቺ ጋር ይደርሳል ወስኚ አይነት ነው ወስናለሁ የመጥፊያ ሰዓት ቢሆን እኔ አሁን መመረቀው ሰው አለ እኔ አሁን አንድ ሙሳኔ እንድትወስኑ ሌላ ኩኩባ ቲክቶክ ነው እኔ በቲክቶክ ወይንም በመናምን ሰው እንዳደገ እንደበር እንዳገኘ አቃለሁ ጥቅም እንዳለው በተወሰነ አቃ ጊዜ በልቷል በቃ ያለ ምንም እንት ሚዲያን በልክ አርገው ወስንበት አንተ ድሮ በትዝላችኋል በእናታችሁ ጤነኛ አምሮአችን ጤነኛ መንፈሳችን ጤነኛ ይሄ ፊዚካል ጤንነታችን የተጠበቀ ነበር ለምን ምንም የለም ምናየው ቲክቶክ የለም 3 ሰዓት እንተኛለን 10 ሰዓት ለሊት እንነሳለን እንሰብራለን እንበላለን አሁንስ 5 ሰዓት 8 ሰዓት ቲክቶክ ከዛ ይተከተካል ይበላል ሚዲያ ወስንበት ዛሬ አሁን ምነግር ቀላል ይመስልሃል ቀላል ይሆነብ ስለማትችለው ነው ይሄንን ሞባይል አለማጾ ማለት እኔ ላንድ ካንድ ጓደኛ ጋር እኔ እናንተ አሁን ድሮ ሞባይል ምንም ሳይኖር ዝም ብለን ጾም ነበር እንጸልይ ነበር እስቲ አሁን እንደዚህ እናርጋልኩት ጓደኛ በፍጹም ሞባይል ለሁለት ቀን አንይ አንተ አስቸግረን እንዴ በስማን በሉ በእናታችሁ አንጠራራን እንደሱስ እንደቡና እንዴ እኔን ተንጠራራው በቃ እንዴ ነው ያዘው ተባብለን እንደዚህ ያዝ ነው ለቀቅ ነው እንዴ እባ መሰለን እንደዚህ ሁለትም እንብያለን ቡዳ መንፈስ እንብያለን እንዴ እንዴ እኔ ራሴን ታዝቤ ከዛ መጨረሻ ላይ ወረወርኩት እንዴ ማልደርስበት ደረስኩበት እጂ ማነሳው ይላርገው እናቶች ብሶባቸዋል አባቶች ብሶባቸዋል ትልቁ ፓስተሩ ብሶበታል እንዴ ተለጥፎ ነው እኔ እንደዚህ ያየች የተኛች ያንቀላፋች አቃለሁ እዚህ እዛው አንስተን ነው ወስኑበት ታይም ይበላኛል ይሄ መንፈስ ጤናችን ራሱ ተጎዳ እኔ አሁን የትኛው ሰውዬ ነው ለምለም አሁን ቅርጽ አልባ ሆነን ብንመርመር የሆነ ነገር አገኝት ይገኝብናል በልቶን ነው ሁለት ሰዓት አላይ ሁለት ሰዓት ይሄን ሞባይል አላይ እተኛለሁ ማንንም አይልም አሁን አሁን አንደን ሰዎች ዴ በቲክቶክ ያገኙት ብር አለ እኔ ብር ነኝ ስትመረመር ግን የሚያወጣብሃል ከባንክ ወደ ባንኮክ ልክ አርግለት ነገርን ሁሉ በልክ አርግ ተብሎ ተጽፏል ይሄንንም ወስኑበት እንደው ጮክ ብላችሁ አሜን በሉ አንድ ጊዜ እጆቻችሁ ከፍ አርጉ አንዴ ለመርቃቸው ነው ዛሬ ለመርቃቸው ይሄ 2017 የውሳኔ አመት ያርገላችሁ አሜን እጆቻችሁ ከፍ አርጉ አሜን በሉ በእናታችሁ አሜን እያንዳንዱን ከልጆቻችን ጋር የምንኑልበት ውሳኔ ቤታችን ገብተን ልጆቻችን ምናስጠናበት ምናጫውትበት ምናወራበት ውሳኔ ለምሳሌ በ2017 በወር አንዴ እስር ቤት እሄዳለሁ የሚል ውሳኔ መወሰን እስር ቤት ታስሬ አልጠየቃችሁኝም ታስሬ ያለው አልጠየቃችሁኝም ኢየሱስ ነው ያለው
ታመሜ በወር አንዴ ሆስፒታል ሄዶ መመስከር ውሳኔ መጽሐፍ ቅዱስን በ2017 እጨርሳለሁ ብሎ መወሰን ውሳኔ በሞትም ልሞት በጠፋም ልጥፋ ገባለሁ ውሳኔ ከዚህ ሰው ጋር አልውልም ከዚህ መንገድ ላይ አልቆምም ከዚህ ስፒሪት ጋር ኖ ወስናለሁ እኔ ዛሬ እኔ በእናታችሁ በምትወዱት አምላክ ድሮ ፓስተር ቲዲ ብሮ አንድ ብር ካለን 50 ሳንቲም ለአስራት እንሰጥ ነበር 50 ሳንቲም 50 ሳንቲም ካለን ስሙኒ ለአስራት እንሰጥ ነበር ስሙኒ አስራት እንሰጥ ነበር አሁን ሌባ በዛ መንፈስ ቅዱስ እንዴት ይለፍ አሁን እዚህ ጋር አንተ ተነሳ እሺ ሌባ ብለህ እኔ ሌባ አስራት አልሰጠም ሌባ ነህ ሌባ ቤቱን ሞላው 2017 አስራታችንን በትክክል እኔ ንገርልኝ ብለውኝ አይደለም አስራታችን እግዚአብሔር መስክሪ ለልል ብላልልም ወስን ዮ አስራት በላችሁ ስትበሉ ሲበላችሁ እኔ አሁን ድሮ ሰው ቆንጆ ነበር እንደዚህ ለብሶ አይደለም እንደዚህ ብጭቅጭቅ ሲለብስ ቆንጆ አሁን ቆንጆ ይል ቅርስ ምንም ሰው አያምርም ድሮ እግዚአብሔር መስክሪ ዓለማዊ ሰዎች አሻዋ ላይ ተንበርከው ሚስት ፈለጋ ይመጡ ነበር አሉ በዛ ይዳኑ ቆንጆ ነበር ሞገሳ አሁን ይል ይበላል አስራት በሽተኛ ሆነ አስራት ለግለሰብ እሰጣለሁ የሚል ጄኔሬሽን ተነሳ ይሄ ቡዳ ይባላል አስራት ለግለሰብ አስራት ይሰጣል አይሰጥም እሺ አሁን የምደነግጣላችሁ አስራት ስጥ የሚል የሚያስደነግጠው ጄኔሬሽን ተነሳ በስማን በሉ እሺ እጃችሁን ከፍ አድርጉ አንድ ጮክ ብላችሁ ኃይል በሉ በእናታችሁ ኃይል አንዴ ሁለት እጆቻችሁ ከፍ አድርጉ በናዝሬቱ በጌታ በኢየሱስ ስም በዚህ ፊለፊታችን ባሉት ወራቶች በጠቅላላ ወስነን የምናረግበት የኃይል ቅባት ይግባባችሁ አሜን ጂሰስ ጮክላችሁ አሜን ይሁን በነገራችን ላይ ልንገራችሁ ዛሬ ይሄ ቃል ዝም ብሎ አልመጣም ወስናችሁ ትሄዳላችሁ ይሄ ቤት በጸሎት ይሞላል አሜን በሳምንት አንድ ቀን ከቤቴ ማሎጣበት ቀን ጾም ጸሎት አዋጅ ይሄ ይወሰናል አሁን ዝም ብዬ በልሳን ምልበት ቀን ጮክራችሁ አሜን አንዳንዶቻችሁ እንደሆነም ሳምንቱ ሙሉ ምጾምበት ቀን ይሆናል አሜን ዝም ብሉ መጎስጎስ እስማ ወይ ቁርጥ ምንም እንደሆነም ስንመረመር ብዙ እየተባለን ነው ኡህ የውሳኔ አመት ጮክላችሁ አሜን እጎልናችሁ ላለሰው እንደዚህ በሉልኝ ፊትህ ያለው አመት የውሳኔ አመት ያርገለ ጌታ በሉት በደንብ አልኩት የውሳኔ አመት ያርገለ በሉት አንዱ ለመጨረሻ መናገረው እንደዚህ ነው ምላችሁ በመጽሐፍ ቅዱሳችን ላይ እናንተ ቤታችሁ አንብቡት በጌታ ይሄ ቃል መልእክት ነው አሁን ምናገራችሁ መልእክት ነው በነህምያ ምዕራፍ 6 ቁጥር 3 ላይ አራት ጊዜ ሰው ተልኮበት ውረድ ሲሉት አልወርድም ውሳኔ አልወርድም ለምን ነው ማትወርደው ስራው ትልቅ ነው ሰፊ ስራውን ትቼ አልወርድም ስራ የሚል ቃል አለ አልወርድም አራት ጊዜ ልከውበት አልወርድም ፑናስ እኔ ዛሬ ነግራቸዋል ስራ ማለት የመንግስት ስራ ብቻ አይደለም ጸሎት ስራ እኮ ነው እምነት ስራ ነው ማስታረቅ ስራ እኮ ነው አገልግሎት ስራ ነው እኔ በጣም ቅድም ስናገር ነበር በጣም ትልቅ ቦታ ያለ ጥሩ ቦታ ያለ በሀብት ያለው በትምህርቱ ጥሩ የሆነ የዛሬ 20 አመት ወንበር ሲያጠባ ግንቸዋል ወንበር ይያጠባ ምንድነው ስለ አገልግሎት ይሄ ነው ወንበር ሰብስቦ ወንበር ሲመጣ ሰብስብ አሁን ኩራት በዛ በስማም ብሎ አንዴ ኩራት ቤት አሁን እንትን ይሄ ቢጤ የሚባል አረ በስማ የእግዚአብሔር ልጆችኛ ቤተሰብ ናቸው ባልንጀራ እግዚአብሔር የሚፈራ ነው ተብሎ ተጽፏል ምንም ይሁን ብቻ አምላክ ይፍራ ሃሌሉያ ጮክላችሁ አሜን
አልወርድም በሉ ጮክላችሁ። ኢየስ ከጸሎት አልወርድም ከእምነት አልወርድም። በነገራችን ላይ ፊታችን አመት ብዙዎቻችሁ እንድታቁ መፈልገው የሥራ አመት ነው። ወንጌል የምንሰብክበት አመት ነው። ጮክላችሁ አሜን በሉ ባካችሁ። አይምሰላችሁ አይምሰላችሁ። ዙሪያችን የሚጮህ ሥራ አመት ነው። እሰራለሁ አልወርድም። ሥራው ሰፊ ነው ትልቅ ነው። አልቀመጥም ቁጭ አልልም። እግዚአብሔርን ተቀምጬ አላማው አንተ እንደኔ ሆነህ እንደራስህ አረከኝ ተቀምጠኝን መታማኛል እግዚአብሔር አላማውም ተቀምጬ ነሳለው። ፎናስ ጂሰስ ነይ በጌታ በኢየሱስ ስም ይሄ ዝልፍልፍ ያረገን እባብ ዛሬ ተሰበረ ይሁን። አሜን። ያወቀን የመሰለን አረጀን ፈጀን ውስጣችን አረጀ። እኔ ካሊብን ሰወደው በቃ እኔ ካሊብን ወደዋል። 85 አመት ሽማግሌ ነኝ ግን መንፈሴ ሕያው እንደ 45 ሰው ነኝ። እንደ 45 አመት ሰው ነኝ። ገና ነኝ። ወጣለሁ ወርሳለሁ ይዘዋል ሞስ ረጃጅም ናቸው ያስፈራሉ ጥላቸው ተገፈዋል። እንደዚህ አይነት መንፈስ እንዴ ፕሊስ በመትወዱት አምላክ እዚህ ባልና ሚስቶች ያላችሁ ስለ ትዳር ብዙ ተማራላችሁ። ባልና ሚስቶች አብሮ መንበርከክ ወስኑ። አሁን እንዴት እንደ አዋቂያቱ ነው አንዳንዶቻችሁ ሁሉ እንደሚያቅ ፊታችሁ ስለተስተካከለ አይደለም ውስጣችሁ የሚያቅ እግዚአብሔር አብራችሁ ተንበርከኩ ከሚስት ጋር ከልጆች ጋር። ድሮ የቤተሰብ ጸሎት ነበር በጣም ቢዚ የሚያደርገኝ ነኝ። የቤተሰብ ጸሎታ የቤተሰብ ፕሮግራም አለ ና አገልግለን የቤተሰብ ፕሮግራም አለ ና አገልግለን እሱ ነበር በጣም ቢዚ የሚያደርገን። አሁን የለም። ለሊት ተነስቶ ከሚስት ጋር መጸለይ ከባል ጋር እጅ መጫጫን ወስኑ። በምትወዱት አምላክ እጅ ጭናችሁ ጸልዩ ለሚስት ለባል። እኔ ጭናለሁ ሚስቴ ላይ ልቃቅ እላለሁ። ምን አቃለሁ እኔ ዞር ስል ልቃቅ አዳም ዞር ሲል ነው እባብ ያናገሩ ልቃቅ እላለሁ። አንተ ልጅ አለብህ ወይ ትለኛ እንፈታተሽ አይታወቅም። እንደዚህ ተጫጫኑ እጅ ልጅ ላይ እጅ ጫን። ምንድነው እጅ ብረት የሆነው? በስማ ልክ የሆነ ነገር እንትን ሲለው እንዴ የት ልውሰደው? እንትን ባንኮክ ኖ ጫን በጀመሪያ ልቀቅበለው። እባቡን ስበር አውሬውን ስበር። ኖርማል ያትሁኑ ፕሊዝ። የአይምሮ ሰው አትሁኑ። አቦ ሉቃስ ክሊኒካ ይታይ ጸሎት ይታይ። መንቀል መስበር መንቀል መስበር። ዞርበል ውጣ ከልጄ ላይ ልቀቀው። ጮክብላችሁ አሜን በሉ ባካችሁ። ዞርበል ሲጮክብላችሁ ዞርበል በሉ በእናታችሁ። ያንተ ቸርች እኮ ድሮ እኔ ማቀው ቸርች አሸዋ ላይ ሆነን እግዚአብሔር ምስክሬ ቸርች ፕሮግራም እንዲህ ስንካፈል ቃል ከተጨረሰ በኋላ አይወጣም ሰው። ወጋኝ ይላሉ ጠረቆሰኝ አቃጠለኝ ነው። አሁንስ ጸጥ አማረማሞ ዜና ፋይል እንዲህ ቸርች እንደዚህ አይደለም። ይህን ከባልላል ሰው ምናምን እንዲሰጥ ሰጥ እንዲህ ጨዋ ጨዋ በዛ እንዲህ ጨዋ ጨዋ እኔ ጨዋ ብቻ ይጨንቀኛል። ግሬስ ያለው ጨዋ ካራክተር ብቻ ይጨንቃል። አቦ ምንድን እንደዚህ ጸጥ ሰጠብ? አይ ሰለቸኝ እጅጃለኝ። ዘናናችሁ እንደምናችሁ እንደዚህ ወደኋላ እጅ አድርጎ እንደዚህ ብቻ አይደለም ግሬስ። ኢየሱስ ጨዋ ብቻ አልነበረም፣ አባቱ ቀብቶት ነበር። ጳውሎስ ጨዋ ብቻ አይደለም ግሬስ ነበረው። ሐዋርያቶች ጨዋ ብቻ አልነበሩ፣ መንፈስ ነበረባቸው። ዲያቆን ሲመረጥ ጨዋ ብቻ አይደለም መንፈስ ያለበት ስፒሪት። ጮክላችሁ አሜን አቦ ምንድን ነው እናንተ ወንድሞች? ኧረ በእናትህ በእግዚአብሔር እሳት ምንም አያቃጥልህም እንዴ? እንዴ ነደደኝ በል ነደደኝ። ኡፍ በል እንጂ አንድ ልጅ እየሰበክ እማ ትላለች። እኔ በጣም ተናደጄ ምንድን ነው እማ የምትይው ምናምን። አይ ከዛ ፊት ላይ ነገሩኝ ቃሉ ስለሚጣፍ ቀጥ ያልኳት እንዲስ ሲል እማ ሀሌሉ ምናምን የለማው አንድ ኤክስትሪም የሆነ መንፈስንን የሚል ትምህርት ከዛ ፊት ነው ለነገሩ የዛሬ 30 ዓመት አካባቢ ወይም 28 አለ አንድ ጓደኝ ዋው እና ባግ ይዟል ሻንጣ ው ምናምን አለ እና ባጉን ዝም ብዬ ከፈትኩት። ከዛ ምንድን ነው ባግ ውስጥ ያለው? ምላጭ፣ ሚስማር፣
መርፌ ኮልጌት ብሩሻል ምንድነው አልኩት ለንደጣቀችላለሁ ለንደጣቀችላለሁ አለኝ ወዴት ኮልጌት ሊለበት ለናጣቀችላለሁ አንተ እንዴ እኔ ወነ መንገድ ደሳለኝ ደሳለኝ የሚሄ ፊሊፖስም ተነጠቀ የሚለው አንብቦ ኮልጌት ሊለበት ዋው ነው በርሚሉ ተዚላጮ ነበር አሁን የለም እንደዚህም ይለ እንደዚህም ይለ ግትር ውጥት ሲኒማ ቤት አይደለም መነካካያ ቤት ነው ጮክብላችሁ አሜን በሉ ባካ የመንፈስ መነካት ጮክብላችሁ አሜን በሉ ባካች ከዚህ ዓለማዊ ሰው ጋር ወስናለሁ እለየዋለሁ የሚል ውሳኔ ፕሊስ እቴ ወንድሜ ከዚች ዓለማዊ ሴት ጋር አብሬ አልውልም በፍጹም ወስናል ከስራ ውጪ ባልሆነ መንፈስ እየገባው የክፋት መንፈስ እንደሆነ እየገባው አብረ የሚያረጋ አውሬ ዛሬ የተሰበረ ይሆን አሜን ጮክላችሁ አሜን በሉ ባካች አሜን ኖ እሺ ድምጻችሁ አልቀመጥም በሉ በእናታች ይስ ሳኒ ሳኒ እንዴ በጌታ አንተ ለጤናችን እንኳን ስፖርት ስራ ስንባል መወሰን የሚያቀተን ሰዎች ነን እኮ ቀስ ትንሽ እንቅስቃሴ አርክ ምንም ምንም እንደ ውሳኔ ያለ ሀብት የለም የፈርዖን የልጅ ልጅ እንዳይባል በእምነት እንብ ያለ ወሰነ እምነት ብቻ አይደለም ውሳኔ አቋም እንብ ኮርካማስ ተመለሽ አልመለስም እህትሽ ተመልሳለች ትመለስ አምላክሽ አምላኬ ጌታዬ ጌታዬ ነው አልመለስም ሄደች ሰማንቱ እኔ ጅን ጨርሼንም ጨርሳለሁ ጨርሻለሁ አሁን በጣፋም ልጥፋ በሞት ልሙት ብላ ገባች ለ almost ከዛስ የወርቅ በትር ተዘረጋ አንተ እንዴት አይነት ውሳኔ እንዴት ተዘረጋ ማነሻላት አስቴር ነኝ ምን ፈለክሽ የመንግስቴን ኩሌታ ቢሆን እንኳን ምን አይነት ሴት ነሽ ምገልበት ቀላይ ማጠፋበት ቀላይ እንዴ መጣሽ አስገራሚ ነው መዘርጋት የማይቻል በትር ተዘረጋ ውሳኔ በትር የሚያዘረጋ ኦ ሎርድ ጮክላችሁ አሜን በሉ በናት ዱብ የሚያረግ ግቢ አላት ምን ፈለክሽ ድግስ ፈልጋለሁ ማን ይጠራ ሃማ ይጠራ ከዛስ በላ ምናምን ምናምን ከዛ ነገር መገልበጥ አይደለም ተገለባበጠ በአንድ ሴት በአስቴር አጎት ስር ባደገች ወሳኝ ሴት እንዴት አርጎ ቢያሳድጋት ነው አቦ እንዴት አርጎ ቢያሳድጋት ነው ጸሎት ታቃለች ውሳኔ ታቃለች በአንድ ሴት ምክንያት ህይወት ገባ ሞት በመርዶክዮስ ሲገባ በአስቴር ህይወት ከዛስ አንጠለጠለችው ሃማን በመቶ አገር ላይ የታወጀውን አዋጅ አንድ ትንሽ ልጅ በውሳኔዋ ገለበጠች ፈጣን ፈረስ ቆመ ሁላስ ማርታ እስቲ በመትወዱት አምላክ ውሳኔ ወስኑ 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 ሚዲያ ላይ ወስኑ ምን ላይ ወስኑ ጊዜያችሁን ሚበላ ላይ ወስኑ ኩብኩባ ላይ ወስኑ ተምጭ ላይ ወስኑ እኔ በጣም ቸርች መንፈሳዊ ሰው ሲመስል በስማን በሉልኝ እኔ ዛሬ መመረቃችኋን በምትወዱት አምላክ ፊታችሁ አመት ቤታችሁና ውጫችሁ አንድ የሚያረግ ውሳኔ ይግባባችሁ አሜን በጣም ከህይወቴ መጣላው እግዚአብሔር እዚህ አለ በህይወቴ መጣላው ቤቴና ውጪ ሲለያይብኝ ነው በበሱ መጣላው አለው እሱን ቤቴ ሌላ ውጪ ሌላ ማክስ ማረግ አስተያስጠላኛል ማክስ መደራረብ አይታችኋል መኪና ሲነዳ ካሜራ ሲኖርስ ቀስ ይላል መኪናው ካሜራ በፊት ኡሽ ቸርች ለናናቹ እንደምናቹ ከቸርች ኡሽ እኔ መመረቃለሁ መረቃለሁ ዛሬ ስዳስስህ ኢሳውን ድምጽህ ያቆብን ምንድነው እንደዚህ እንደዚህ ሶስት ምትሆንብኝ ንዚያ ተስጨንቀኝ እኔ የበዛብኝ ሰው አለ ቢሮስ ብዙ ጊዜ ተናግሬያለሁ ቢሮስ ታስገብቶኝ አይኔን ሲጨፍን ይበዛል ጌታዊ ምንድን ደግሞ መስኮንቱ ዘግቶታል በሩን ዘግቶታል ይበዛል ይበዛል እንደ አንቢባ ምንድን ነው ጌታዊ ብዙ ነው ልጁ አለኝ
ምንድነው ብዙ ቤቱ ሌላ ነው ሚስቱ ጋር ሌላ ነው እንትዳ ጋር ሌላ ነው ብዙ ነው እሺ ምን ልበለው ከብዙ ደሙ ቦክሰኛ ነው መሰለኝ በሩ ተዘጋክቷል አንዲ ቢለጥጠኝስ አንድ ነው ያልኩት በቃ ብዙ ነው ይልሃል አልኩት አብራራው አለኝ አላብራራም እንዴ አላብራራም አትብዙ አንዱኑ አንዱኝ ስቴኔ ልጅ ከዚህ ሲወጡ ካለማዩ ጋር የሚሆኑ እዚህ ሲመጡ መንፈሳዊ የሚሆኑ አንዱኝ አንዱን ፕሊስ አንዱን በምትወደው አምላክ እድሜ ሄደ ፈጀ እድሜህን የኢትዮጵያ እድሜ ስለማይታወቅ ነው እንጂ ውዩ ሄዷል ሄዷል እናቴ ትሙት አለል ሄዷል አንተ ትንቢት ነው የምትወደው እድሜ 60 ገብታል ብልህ ትንግጣለ አልገባህም አይዞ ግን ሄዷል ፕሊስ ቤተሰቦች እኔ ዛሬ ልመርቃችሁ ልመርቅን የመጣሁት እንትና አትሁኑ ሶስት አራት አትሁኑ ዳዊትን አገኘሁት ምንድነው አገኘሁት ዋናውን ዋናውን ፐርሰናሊቲውን ዋናውን አገኘሁት አገኘሁት ማለት ፊዚካል አይደለም ትክክለኛ ማንነቱን አገኘሁት ከዛስ ቀባሁት ከዛስ ጠላት በሱ አይጠቅምም ያመጻ ልጅ መከራ አይጨምርበትም ክንዴ ያጸናዋል እጄ ትረዳዋለች አገኘሁት ሲታገኚ በነበምቱ በነገራችን ላይ እኔ ምርቃት አለኝ በጠላቶቼ ፊት ለፊት ገበታን አዘገ ጠላት ገበታ ቅባት ከሌለ አሁን ያለው ዘመን አያስበላ በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ ከዛስ ራሴን በሰይት ቀባ የተቀባ ነው የሚበላው አኩላ ሱታ ቾኮላቹ አሜን በሉበል ቢዝነስማን አላችሁ የው እንዴት ቢይርንገር ድግምት በስቷል መተት በስቷል ቅባት ያበላል እንዴ በእናታችሁ ከጎናችሁ ጨበጥ አርጉና ቅባት ነው የሚያበላው በሉት ቅባት የተዘጋጀው ነው የሚያበላ ቅባት ነው በሉት ቾኮላቹ አሜን አሁን ለመጨረሻ ምናገራለኝ በጌታ በኢየሱስ ስም አሁን ተሰሙኛላችሁ ለመጨረሻ እኔ በመንፈሴ ያለውን ነው ምነግራችሁ ተነስተን ከዚህ እንሄድ እንዳለ ኢየሱስ ካላችሁበት አውጥቶ የሚያስኬድ የውሳኔ ቅባት ይገባባችኋል ለማን እንደምናገር አላቀም ካሽዬ ጋር ሳወራ ነበር ከፓስተር አሽዬ ጋር የሰው መንፈስ የሚታገላችሁ ዛሬ በውሳኔ ታልፈዋል አልፎ ሄደ የሚለው ቃል ጀናማርክ ጮኩላችሁ አሜን በምትወዱት አምላክ ፊታችሁ አመት ወስኑበት ለማመስገን ጸልዩበት አምልኩበት እንደው በጌታ ከልጅ ጋር ምትውልበት ከቤተሰብ ጋር ምትውልበት ከአምላክ ጋር ምትውልበት መጽሐፍ ቅዱስን ብለ ምታነብበት ባክህን ዓለማዊ ፍሬንድ የሚባለውን በስቷል ምትቆርጥበት ምትቆጥበት ሃሌሉያ የውሳኔ አመት ከዛ በትሪ ዘረጋል አማ ይሰቀላል ህይወት ይገባል በቤት ህይወት ይገባል በልጆች ህይወት ይገባል ጮኩላችሁ አሜን ብሉ በዘረ ላይ ህይወት ይገባል አሜን ሚዘረጋ በትር አለ ብሉኛል በምንድነው ቀደም ይሄው በእውነት እኔ ካንተ ጋር ሆናለሁ ብሎ ተቀመጠ አይልም መጻፉ ፈርዖን ጋር ሄደ ይላል ወስኖ አንደንዱ ይቀመጣል እግዚአብሔር ከኔ ጋር ነው ብሎ ኖ ተነስ ርገጠው ዮርዳኖስን ክፈለው ዞር በል የዛን ጊዜ እግዚአብሔር ካንተ ጋር እንዳለ ታውቃል አሜን ጮኩላችሁ አሜን አንዳንድ ሰዎች ራሳችሁ አላችሁ ጤናህን ይሄ ስለሚጎዳ እኔ የጤና አስተማሪ አይደለሁም ግን ዝም ብዬ ላንዱ ልንገረው ጤናህን ስለሚይህን ምግብ ተውስትባል ዝም ብለህ ምትፈጫለ እስማም በስማም በሉት እስቲ ይሄን ሰው አትፍጭ ሲተው በቃ ሐኪም ነገረ እንብያልክ እኔ ደግሞ በትንቢት ነግራለሁ በቅተው ወስንበት እኔ ጮባ ካየው ያንሰፈስፈኛል ስፖርት ስራ ተብለሃል አሁን ሐኪም ያለ ሰው አለ ስፖርት ስራ አሁን ራስህ ስፖርት ስራ እዚ አሁን ስፖርት ስራ ማለት ያሁን መንፈሳዊ አረጋቸው 36 ጊዜ ነው የምናገረው ስፖርት ስራ ተጽፏል ወጭማን የሚባል ሰውዬ መንፈሳዊ ምናም ብሎ ስፖርት ብሏል ድሮ
እኔ እንኳን እንደዛ በግሬ ነው መሄድ ሞዶ ነው ስፖርት መሸከም ይከብደኝ ግን አንተ ከቻልክ ተሸከም አቀለጥ ወስን ለጤና ቾኮላት አሜን እቺ ነገር እየጨርሳለሁ ጠማማ ፖለቲካ ማውራት ማውራት ማቆም ወስን ስፋው ድንገት ማኑ እንዳትነካ ኢሊጎሪ ይመተል ኢሊጎሪ ነው ስድስት ነው የሚመታብኝ ወስን አትለፍልፍ ማይገባህ ውስጥ አትግባ ኤሌክትሪኩ እንዳትይዘው መንፈስ ቅዱስ ነው የሚያወራህ ሁላችሁም የወርቅ በትር እንዲዘረጋልኝ ፈልጋለሁ የውሳኔ ኃይል እንዲሰጠኝ ፈልጋለሁ ምትሉ ቆም ብላችሁ አሁን ልመርቃችሁ ነው በትንቢት መንፈስ በትንቢት መንፈስ በትንቢት መንፈስ በትንቢት መንፈስ ሬማ ባላባሻ ካራባ አንዴ እጆቻቸው ከፈርጉልኝ ልመርቃቸው አሁን ሆሞሳታ ካላራባ ባሻ በኢየሱስ ክርስቶስ ወደ አምላክ የሚያስገባ ውሳኔ ይግባባችሁ አሜን